በዓለም ላይ ቡናን በማምረት ከሚጠቀሱ አምስት ሀገራት ተርታ ኢትዮጵያ አንዷ ናት። በኢትዮጵያ 20 ሚሊዮን የሚሆኑ ህዝቦችም ህይወታቸው የተመሰረተው በቡና ምርት ላይ ነው። በመጠን ብዙ ቡና ቢመረትም በየአመቱ ከሚመረተው ከ40 እስከ 50 በመቶ የሚሆነው ጥሬ ቡና ነው ወደ ተለያዩ ሀገራት የሚላከው። ከቅርብ ጊዜ ወዲህ ቡናን ቆልተው ፈጭተውና አሽገው ወደ ተለያዩ ሀገራት የሚልኩ ድርጅቶች ብቅ ማለት ጀምረዋል። ከተቋቋመ 5 አመት የሆነው ሞዬ ቡና በ2010 በጀት አመት 57000 ኪሎ ቡናን ወደ ተለያዩ ሀገራት ልኳል። ኔዘርላንድ፣ ሆላንድ ላይ አምስተርዳም ቢሮ ከፍተን በፓርትነርሺፕ አድርገን አብዛኛውን የዩሮፑን በጆይን ቬንቸር አድርገን ነው የማስተዋወቁን ስራ የሰራ ነው። አሁን ወደ 4 ሀገር እንልካለን፣ ግን ከአራቱ 60 በመቶ ኖርዘርን ዩሮፕ አካባቢ ነው። ብዙ ዩሮፕ ነው የምንሰራ ያለ ነው። የሚቀጥለው አመት አሁን ወደ 3 ሀገር እንጨምራለን ብለናል። ወደ 7 ሀገሮች እንቀጥላለን ብለናል። በሚል ስንነሳ ወደ 980 ሺህ የአሜሪካን ዶላር ይዘን የተነሳ ነው። አሁን ከማስፋፊያችን ጋር እንግዲህ ወደ 3.3 ሚሊዮን ዶላር ደርሰናል። ደንበኞቻችን ጥሩ ፊድባክ አለን ከኛ ጋር። ምክንያቱም እኛ ለደንበኞቹ የሚሆነውን ቡና አንደኛ ደረጃ ካፐር ስላለን በካፐር ቴስት አስደርገን የተሻለ ቡና ነው ብለን ደንበኞች ጋር እናቀርባለን። የእኛ ደንበኞች ደግሞ ለደንበኞቻቸው ያቀርባሉ። የደንበኞቻቸውን ፊድባክ ይቀበላሉ፣ የእነሱን ፊድባክ እኛ እንቀበላለን። እንዲህ እያደረግን የጥራቱን ደረጃ ከፍ እያደረግን በአሁን ሳለ ጥሩ እየተንቀሳቀስን ያለንበት ጊዜ ነው ያለ። ልክ እንደ ሞዬ ቡና አራዳ ቡና ቡናን ቆልቶ ፈጭቶ አሽጎ ወደ ተለያዩ ሀገራት ይልካል። ከተቋቋመ 2 ዓመት የሆነው ይህ ድርጅት የሀገር ውስጥና የውጭ ገበያን ለማዳረስ ማህበራዊ ድረገጽን በመጠቀም ምርቱን ያስተዋውቃል። ተደራሽ ከመሆኑም አንጻር በኢንስታግራምና ፌስቡክ ነው ገበያዎችን ታርጌት የምናደርገው። ብዙ ሀገሮች ከዲዩቲ ፍሪ ወስደው ሰዎች የሚሸጡት እናያለን። እኛ ኦፊሻሊ ወደ ዋሽንግተን ዲሲ፣ ወደ ፊሊፒንስ ኤክስፖርት እናደርጋለን። ከደንበኞች ያገኘነው አስተያየት ከጠበቅነው በላይ በጣም ጥሩ ነው። እኛም ከመነሻችን ፎከስ ያደረግነው የነበረው ኳሊቲ ነው። ካፒታል አልጨመርንም። በ12 ሚሊዮን ነው የጀመርነው። ያንን ሙሉ በሙሉ ኢንቨስት አድርገናል። ለእድገት የፋይናንስ ቻሌንጅ አለብን። የባንክ ብድር የማግኘት ቻሌንጅ አለብን። ስራችን በሙሉ በጀነሬተር ነው። የመብራት ችግር አለብን። የክራይ ቦታ ላይ የምንሰራው የቦታ ችግር አለብን። የውሃ ችግር አለብን። በዓለም ቡና ገበያ ውስጥ ቡናን ቆልቶ ፈጭቶ በማቅረብ ስማቸውን ከተከሉ ግዙፍ ኩባንያዎች ጋር ተወዳድረው የኢትዮጵያን ቡናን ተወዳጅ ማድረግ ቡናን እሴት ጨምረው የሚልኩ ኢትዮጵያዊ ኩባንያዎች ሌላኛው ፈተና ነው።